ዛሬ በጠዋቱ ከረጅም እንቅልፍሽ ድንገት የነቃሽው የወፎቹን ዜማ የዶሮ አኩኩሉ ሰምተሽ ማውቃለሁ። የኔ እንግሊንገርሽ ሌቱ ረጅም ነበር፣ ግድግዳው ወፍራም ነው፣ ንፋስ አያስገባም። እንኳን የወፎቹን ገነት ተራራ ላይ ሴባስቶፖል ቢጮህ ጭራሽ አይሰማም። ግን ነቅቼ ነበር ይላል ገጣሚ ሰለሞን ሳለ በጽሑፉ። ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ምድረ ቀደም ግጥም በመሰንቆ መሰናዷችን ከአሁን ሰዓት ጀምሮ ወደ እናንተ በሚደርስበት ሰዓት ላይ ተገናኝተናል። ዛሬም እንደተለመደው ግጥም አለን፣ እንግዳ አለን። እንዲሁም ደግሞ አፍታ ቆይታችን ወይም ቅንጭብ ቱሪዝማችን ወደ አንድ ቦታ ይዞን ይሄዳል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ኑ። የተከታተላችሁ ያላችሁት ምድረ ቀደምት ግጥም በመሰንቆ ነው። አሁን ቀጣይ ፕሮግራማችን አገራችንን የምናስተዋውቅበት፣ የምንዳስስበት፣ አገራችንን የምንቃኝበት፣ ታሪካችንን የምናውቅበት ቅንጭብ ቱሪዝም ሰዓታችን ነው። አብራችሁን ቆዩ። በዚህ ፕሮግራም በተከታታይ የማቀርብላችሁ ከቦታው ተገኝቼ ባይን ያየኋቸውን ከአባቶችና ከታሪክ አዋቂዎች እንዲሁም ከመጽሐፍ የሰበሰብኳቸውን ታሪኮች፣ ቅርሶች፣ የቱሪስት መዳረሻዎችና ኪናዊ መስህቦች ይሆናል። ተከታተሉ ዘንድ ጋብዛለሁ። ከፋሲል አብያተ መንግስታት በስተምዕራብ አቅጣጫ 280 ሜትር ከመንበረ መንግስት መድኃኔዓለም ፊት ለፊት ይገኛል ራስ ግንብ። ይህ ቤተ መንግስት በማና መቼ እንደተሰራ በውል ባይታወቅም ከራስ ፒቶደድ እስከ ራስ ሚካኤል ሱል ድረስ 14 ራሶች በመኖሪያነት ተገልግለውበታል። ህንጻው በጣሊያን ወረራ ጊዜ ለጀነራሎች መኖሪያ፣ በኃይለ ሥላሴ ጊዜ ደግሞ ለሰመኑ ጠቅላይ ገዥ እንደ ቤተ መንግስት ሲያገለግል ይኖር ነበር። በጣሊያኖች ጊዜ እንደ አንዱ የጦር አበጋዝ የጣሊያን ማለት ነው እንደ ጽፈት ቤትና እንደ መኖሪያም ሆኖ ያገለግል ነበር። የሚባለውም የከተማው አስተዳደር የነበሩት በወቅቱ ጣሊያን የሾማቸው ሰው ይኖሩበት የነበረ ስፍራ እንደሆነ ነው እና ለዛ ተብሎ ጥገና ተደርጎለታል። ጣሊያን ከወጣ በኋላ በ1940ዎቹ ለአጼ ኃይለ ሥላሴ የጎንደር አካባቢ ቤተ መንግስታቸው ወይም የማረፊያ ቤታቸው ሆኖ አገልግሏል። ንጉሱ በእርግጥ ለተወሰነ ጊዜ ብቻ ነው እዚህ ያረፉት፣ ለተወሰኑ ቀናት ከሁለትና ከሶስት ጊዜ ባላልበለጠ ጊዜ መጥተው እንዳረፉ ነው። በተለይም ለአልጋ ወራሻቸው እስከ 6 ወር ድረስ እንደተቀመጡበት በቃል የተተላለፈ አንድ ታሪክ አለ፣ አባቶች የሚናገሩት። ከዛ በላይ ቤተ መንግስቱ ውስጥ በአጼ ኃይለ ሥላሴ ዘመን ለረጅም ጊዜ የቆየበት ሰው የለም። ግን ሙሉ ጥገና እንደገና ጣሊያን ከሰራው ደግሞ እንደገና ተቀይሮ ሙሉ ለቤተ መንግስትነት የሚመቻችበት ደረጃ ተጠግኖ ይገኝ ነበር። ብዙ ሰራተኞቹን ግቢ ውስጥ ይኖሩ እንደነበር ለየልፍኝ አገልግሎት የሚሰጡ እንግዶችን የሚቀበሉ፣ የጥበቃ ስራ የሚሰሩ እና የተለያየ አገልግሎት ይሰጡ የነበሩ የቤተ መንግስት ባለሟሎች ይኖሩበት እንደነበረ በግቢው ይነገራል። ከዚሁ ቤተ መንግስት ጋር አሁን ከጀርባችን ከሚታየው የጥንታዊ ቅርስ ቤተ መንግስት ጋር ተያይዞ የከተማው አስተዳደር የነበሩት ከንቲባዎችና የጠቅላይ ግዛቱ አስተዳደር ገዥ የነበሩት ሰዎች ይኖሩበት የነበረ ህንፃ አለ፣ በዘመናዊ መልክ ጣሊያን ያሰራው ማለት ነው። እና ከዛ ጋር አብሮ የተለያዩ አገልግሎቶችን ይሰጥ እንደነበረ ይነገራል። በዚህ ውብና ማራኪ ህንፃ ውስጥ በርካታ ወሳኝ ሀገራዊ ጉዳዮች ተስተናግደውበታል። በቀደምት ጊዜያት የራስነት ማዕረግ የነበራቸው ሹማምንቶች ይቀመጡበት የነበረ ሲሆን ሹምሽረቶች ተካሂደውበታል፣ ቅኔ ተዘርፎበታል፣ ፍትህ ተዛፍቶበታል፣ ብይን ተሰጥቶበታል። ቀዳማዊ ኃይለ ሥላሴ ወደ ጎንደር በሚመጡበት ወቅት በግንባር ቀደምነት የሚሰለፉት ቀኝ አዝማች ምስጋኑ አዱኛ ሐምሌ 16 ቀን የወጣው ፀሐይ ብርሃኑ አበራ በኢትዮጵያ ላይ ሲሉ የንጉሱን ልደት አስመልክተው ቀኝኔ የተቀኝተዋል። የጎንደር መኳንንት ራሱ ሲነጣ፣ የበጌ ምድር ሰው ራሱ ሲነጣ፣ አራያ ገብረ መድን የተቀባው መጣ ሲሉ ሹመት ያሰጡበት ቦታም ነበር። የጠጅ ማንቡላ የማር ሰፈፋለው አዘራረፍ ማወቅ እንደተገኘ ነው የሚሉና በርካታ ለፍትህ ስርዓት የሚያግዙ በደልን መጨቆንን የሚዘክሩ ቅኔዎች የተፈጠሩበት ቦታ ነው። የተባበሩት መንግስታት የትምህርት
የሳይንስና የባህል ድርጅት ዩኒስኮ የአጤ ፋሲል አብያተ መንግስታትን የዓለም ቅርስ አድርጎ ሲመዘግብ ራስ ግንብን እንደ አንድ አካል አካቶ ነው። ይህ ባለሁለት ፎቅ ግንብ በውስጡ በርካታ ተግባራት የሚከናወኑበት ክፍሎች አሉት። አገልግሎቱ በአብዛኛው መሬቱን ለተለያዩ የቤተ መንግስቱ አገልግሎት ለሚሰጡ ዝግጅቶችና እንደ ቆሳቆስ ማከማቻ ቦታ ሆኖ የመጀመሪያው ወለል ከአንደኛው ፎቅ ማለት ነው ለልክ ፋሲል ቤተ መንግስት ላይ እንደምንመለከተው የሉኡሉ መቀመጫ የዙፋን ቦታ ይኖራል። አዳራሾች ግብር አዳራሽ አሉት። እንደገና የእንግዳ መቀበያ ሌሎች ሳሎኖች አሉት። ቀጥሎ በሁለተኛው ፎቅ ላይ ደግሞ ክፍት የሆነ ወለል ኖሮት የተለያዩ ክፍሎች አሉት። በክብ ከኮርነር የሚነሱ በክብ ቅርጽ የተሰሩ ክፍሎች አሉት። እነዚህ ክፍሎች በአመዛኙ ለመጸዳጃ ቤትና ለንጽህና መጠበቂያ ቤት ነበር የሚያገለግሉት የነበሩት ለሉላኑ ማለት ነው። ልክ ፋሲል ግንብ ላይና የጉዛራ ቤተ መንግስት ላይ እንደምናየው ማለት ነው። ከዚህ ፍሎር ከቴራስ ፍሎሩ ጣራው ወለል በላይ ደግሞ የሉሉ ወይም የንጉሱ አልጋ ቤት ይገኛል ማለት ነው። ያ አልጋ ቤታቸው ከላይ የሚሆንበት ምክንያት አለው። ለደህንነታቸውም ለብቸኝነታቸውም ወይም ለፕራይቬሲያቸው ስለሚመች ነው እንደዛም የሆነውና ይሄ ቤተ መንግስት ምን ለማለት ፈልጌ ነው ልክ እንደ ሌሎች አብያተ መንግስታት ከሱ 200 ዓመት እንደሚቀድሙት ሁሉ ያን ካልቸራል ሲኩዌንሱንና የቦታ አጠቃቀምን የኪነ ህንጻ ቦታ አጠቃቀምን የቤተ መንግስት አሰራርን ታሪክ ለረጅም ጊዜ እንዲቆይ ፕሪዘርቭድ ሆኖ በጎንደሪያን ስታይል ዘመን ላይ እንዲቆይ ያደረገ አንዱ በጣም ውድ የሆነው የባህላዊ ቅርሳችን የባህላዊ ሀብታችን ነው ማለት ነው። ከ385 ዓመታት በላይ ያስቆጠረ ድብ እንዳሉ ይነገራል። አተካከልከሉን በተመለከተ አጤ ፋሲለደስ የጦር አበጋዛቸው ለነበሩ ለራስ ቢትወደድ ወልደ ጊዮርጊስ አስበው በ1636 ዓመተ ምህረት አስገነቡ ተብሎ ሲነገር የለም ተገምተዋብ የፓወር ዘመን ወይም የኃይል ዘመን ማለት ከባላቸው ረፍት በኋላ ከአጼ ባካፋ ረፍት በኋላ ከልጃቸው ጋር አገሪቱን በሚያስተዳድሩበት ጊዜ በነበራቸው ዘመን ላይ ለወንድማቸው ለራስ ቢትወደድ ወልደ ልዑል ተገነባ ተብሎ ነው። በሁለት መንገድ ነው እንግዲህ ታሪኩ የሚጠቀሰው። በዛም ሆነ በዚህ የታሪክ አነሳስ ህንጻው የበለጠ የጎንደሪያን ስታይል የምንለውን የአርክቴክቸር ስልት የስነ ህንጻ ወይም የኪነ ህንጻ ስልት የተከተለና በአመዛኙ የጉዛራ ቤተ መንግስት በአጼ ሰርሰ ድንግል ዘመን የተሰራውን ቤተ መንግስትና በአጼ ፋሲል የተሰራውን ቤተ መንግስት የመጀመሪያውን ቤተ መንግስት ይመስላል። የሆነ ሆኖ በዚህ ግን በርካታ አሳዛኝ አስደሳች ክስተቶች ተፈጥሮበታል። የዘመነ መሳፍንት መቆስቆሻ መመሳጠሪያ መምሪያ ሆኖ ራስ ሚካኤል ሱል እስከነበሩበት ጊዜ ድረስ አገልግሏል። ይህንጻ አንደበት ቢኖረው በርካታ ነገሮችን ልሳኑን ከፍቶ ባውቃል። ይህንጻ በጎንደር እናቶች መላኩ ተፈራ የእግዚአብሔር ታናሽ ወንድም የዛሬን ማረልኝ ሁለተኛ ልወልድም የተባለለት በደርግ ሻለቃ መላኩ ተፈራ ትእዛዝ በርካቶች የተሰቃዩበትም ነው። አንዳንድ የመቆጣጠሪያ ጣቢያ ሆኖ ወጣቶቹ ቶርቸር ይደረጉበት እንደነበረ የሚናገር ታሪክ አለ። ያም አጭር ጊዜ ነው። ለመሆኑ ራስ ግንብ ለምን ተባለ? ራስ ግንብ የተባለበት አንድም ከራስ ወልደ ጊዮርጊስ ጋር ተያይዞ ስሙ ስለሚነሳ ነው። ሌላም ደግሞ ከራስ ወልደ ልዑል ሁለቱም በቤተ መንግስቱ ውስጥ አልኖሩበትም ነው የሚባለው በታሪክ እንደምናገኘው። ግን ለነሱ ተሰይሞ እንደተሰራ በታሪክ መዛግብት ላይ ተጽፏል። በዚህ ገሽ ስፍራ ላይ ተሆኖ የፋሲል አብያተ መንግስታትን ግቢ ወለል አድርጎ ማየት ይቻላል። ፋሲል ግንብ ብቻ ሳይሆን ይሄ የአካባቢው እንግዲህ በድሮው የከተማ ቅርጽ ስናየው ገዥ ቦታ ላይ የተቀመጠ ገዥ ማለት ከፍተኛ ቦታ ላይ የተቀመጠ
ህንጻ ነበር እና በተለይ ወደ ተለያየ አቅጣጫ መመልከትና አካባቢውን መቆጣጠር የሚያስችል ህንጻ ነበር እና በሌላ ግምትም ይሄ ህንጻ የተሰራው ለእንደዚህ አይነት አገልግሎት እንዲመች ተደርጎ እንደሆነ ይገመታል። ለምን በከዚህ ላይ ከጣራው ላይ ሆነን ከመጨረሻው የጣራው ወለል ላይ ሆነን በሁሉም አቅጣጫ ስንመለከት ሁሉንም ቦታ የመቆጣጠርና የመመልከት በርቀት እስከ ጣና ሐይቅ ድረስ ከጀርባም በሰሜንና በምስራቅ የተለያዩ የተራራዎችን ጫፍ ድረስ ማየት የምንችልበት የህንጻ እንት ነው ከፍታለው። ይሁብና ማራኪ ህንጻ እስከዛሬም ድረስ አገልግሎት እየሰጠ የሚገኝ ስፍራ ነው። ለመሆኑ ይህ ህንጻ ከሌሎች በምን ይለያል? የዚህ ቤተ መንግስት ልዩ የሚያደርገው በጥንካሬው ደግሞ የተለያየ ጊዜ ላይ የእንክብካቤ ስራዎች ተሰርተውለታል። ሌላው ቀደም ሲገልጽ እንደነበረው ከታች ከነበሩት ይልቅ ይሄኛው ቤተ መንግስት የተሰራበት መሬት በባህሪው በመሬት ባህሪ ምክንያት ህንጻው የመነቃነቅና የመጎዳት ችግር በአብዛኛው አልደረሰበትም። የምናይበትም ችግሮች ጣራው ላይ በሚገኙት ወጣ ወጣ ያሉ ስትራክቸሮች ላይ ክቡና የዶም ስትራክቸር ባላቸው ቀጥያ ግንቦቹ ላይ ብቻ ነው የተወሰነ የመሰንጠቅ እነዛ ማይነር የሆኑ ናቸው በጣም የከፉ አይደሉም እና እነሱ አይነት ችግሮች ካልሆኑ በስተቀር ደና ሆኖ ሊኖር የቻለበት ዋናው ሚስጥር ምንድነው? የተሰራበት ቦታ ጠንካራና እንዳይንቀሳቀስ የሚያደርገው ስለሆነ ነው። በራስክም ባካባቢስ ተጨማሪ ምን የተለየ ነገር አለ? የቤተ መንግስቱ ግቢ ብቻ አይደለም የግንባታው ከቤተ መንግስቱ ግቢ ጀምሮ ቀጥሎ እስከዚህ ድረስ ነው የሚመጣው። መሃል ላይ የተወሰነ ስፔስ ቢኖርም ግን የተወሰኑ የአባተ ክርስቲያናት ቅርሶች አሉ። ለምሳሌ ሰለስቱ ምዕት አለ። ቀጥሎ ደግሞ እዚህ ግቢ ውስጥ ይሄ ቤተ መንግስት ብቻ አይደለም አለ ብለንኛ ምናም ነው ከመሬት በታች ፍርስራሻቸው የሚገኝ የተለያዩ ህንጻዎች አሉ። አሁንም ገና ወደፊት በአርኪኦሎጂ ምናልባት ተቆፍረው ወጥተው ለታሪክ ጥናትና ለተለያየ አገልግሎት ሊውሉ ይችላሉ እና ይሄ ብቻኛ አይደለም ከዚህ ልፍ ብሎ ሌሎች ከአንድም ሁለት ሊደርሱ የሚችሉ የአባተ መንግስታት ቅርሶች መሬት ስር ይገኛሉ። ጣሊያን ቦታውን ለራሱ ለፈለገው ነገር በሚያመቻችበት ጊዜ የተወሰኑትን ከአፈር በታች እንዲቀበሩ አድርጎ አስቀምጧቸዋል። እንዲጠበቁ ይሁን ወይም በሌላ እነሱ በፈለጉት ፍላጎት ምክንያት ይሁን አይታወቅም ግን እስከ አስተዳደሩ ህንጻ ድረስ ወደ ሰሜን እስከ 200 ሜትር ድረስ ማለት ነው ድረስ ህንጻዎች የህንጻ ቅሬታዎች ይገኛሉ። አሁንም የተለያየ ቁፋሮ በሚደረግበት ጊዜ የተወሰነ ቅሬታቸው ይወጣል ግን ሳይንቲፊክ የሆነውን ወይም ሳይንሳዊ የሆነውን ዘዴ ተከትሎ መቆፈር ስላለበት ተመልሶ እየተሸፈነ ይጠበቃል ማለት ነው። ወደፊት እንግዲህ አብረን የምናየው ነገር ይሆናል ማለት ነው። በስተመጨረሻ አስቆምኛችን የኪነ ህንጻ ጠበብቱ አቶ ሞላ ጌታውን ቅርሶችን በተመለከተ የሚሉት ነገር አለ? ቀረምለው ይሄን ቤተ መንግስትን የተመለከተ ሊሆን ይችላል ወይም በአጠቃላይ በጎንደር ውስጥ የምናገኛቸውን ቅርሶች አያያዝ ላይ ማለት የምፈልገው ነገር ስላለ ነው። አሁን ባለበት ወቅት አብዛኛው ቅርሶች ጉዳት ላይ ነው የሚገኙት። ብዙ ቦታዎች ላይ ገና ከመሬት ተቆፍሮ ያልወጡና ብዙ ታሪካዊ መረጃ ያዙ ቦታዎች አሉ። እነሱም በከተማው ድገት ምክንያትና በተለያዩ ምክንያቶች በግንባታዎች ምክንያት እየተነካኩ ይገኛሉ። አንዳንዶቹም ሳይታወቅ ሊወድሙ ይችላሉ የሚል ጥርጣሬ አለን። ሌላው ደግሞ አሁን ከመሬት በላይ ቆሞ የምናገኛቸውን በፍርስራሽ ደረጃም ሆነ በህንጻ ደረጃ ቆሞ የምናገኛቸው ደግሞ የበለጠ ጉዳት ሳይደርስላቸው ልንደርስላቸው ይገባል። በተለይም የጎንደር ዘመን ኪነ ህንጻ በጣም በርካታና ሰፊ ነው። ብዙ ቦታ የሚሸፍን በመሆኑ ባለው አቅም ውስንነትና የሰው ኃይል ችግር ምክንያት በበጀት ችግር ምክንያት ሁሉም ቦታ ላይ አዳርሰን ችግሮቹን ልንቀርፍለት አልቻለም። ብዙዎቹ እየተጎዱብን ነው የሚገኙት እና በተለያየ ጊዜ ደግሞ ወደፊት ላንመልሳው የምንችለው አይነት የመውደቅ የመፍረስ ነገር ሊከሰት ይችላል እና ታሪካችንንም ስለኛ የሚናገረው ነው። ይሄን ውድ ቅርሳችንም በማይገባ መልኩ ሳናጣው በድሜ ምክንያት ወይም በተለያዩ ችግሮች በሚፈጠሩት ችግር ምክንያት ልንደርስለት ይገባል የሚል ሐሳብ አለኝ። የዛሬው አፍታ ቆይታችን በጎንደር ተገኝቶ የራስ ግንብን ታሪክ አይቷል። ሳምንት በሌላ ርዕስ እንገናኛለን።